እኔ የተማርኩት ከሱ ቤት ወጥቼ እንደማልኖ እኔ አስተዋልኩት ከሱ ቤት አልወጣም ከሱ ስር አይኔ ተገለጠ በራልኝ የህይወት ጎዳና ሰላም ያለው መንገድ እውነቱ ኢየሱስ ብቻ ነው እኔ የተማርኩት ከሱ ቤት ወጥቼ እንደማልኖ እኔ አስተዋልኩት ከሱ ቤት አልወጣም ከሱ ስር አይኔ ተገለጠ በራልኝ የህይወት ጎዳናው ሰላም ያለው መንገድ እውነቱ ኢየሱስ ብቻ ነው ስለውም የቤቱ ደደጂ ወጥቶ የተማረው ያልጂ ችላ ብሎ ከቤት ቢወጣ ባሉ በረሃ ተቀጣ ሳይጎልብኝ ምንም ሳያስብኝ አልልም በቃ ሻፈረኝ ከዚህ ዓለም አምሮ ከሚታየው በቃ እኔ አንተ ቤት ተሻለኝ ቢመስለውም የቤቱ ደደጂ ወጥቶ የተማረው ያልጂ ችላ ብሎ ከቤት ቢወጣ በሩሩ በረሃ ተቀጣ ሳይጎልብኝ ምንም ሳያስብኝ አልልህም በቃ ሻፈረኝ ከዚህ ዓለም አምሮ ከሚታየው በቃ እኔ ያንተ ቤት ተሻለኝ ያንተ ቤት ይሻላል ለኔ ለክፉም ለደጉም ምንም ብትቆጣ ለክፉ አትሰጥም እንድ ላይ በወድቅ ይሻላል ለኔ ለህይወቴ መካሪ አንተ ነህ ለኔ ኢየሱስ አባቴ ከሱ ቤት አልወጣም ከሱ ስር አይኔ ተገለጠ በራልኝ የህይወት ጎዳና ሰላም ያለው መንገድ እውነቱ ኢየሱስ ብቻ ነው እኔ የተማርኩት ከሱ ቤት ወጥቼ እንደማልኖር እኔ አስተዋልኩት ከሱ ቤት አልወጣም ከሱ ስር አይኔ ተገለጠ በራልኝ የህይወት ጎዳናው ሰላም ያለው መንገድ እውነቱ ኢየሱስ ብቻ ነው ሳብህር እንዴት ልወጣ በገዛቼ ለምን ስገዳ የመከሩኝና እንሂድ ያሉ ኋላ ብወርቅ ዞር ብለው ላያዩ ያንተን ሀሳብ እከተለዋለሁ አሁንማ ስሜ ከስምነ ስም ተዋህዶ ከህይወቴ ፍቅሬን ከቅቄ አውቄ ከሀሳብህር እንዴት ልወጣ በገዛቼ ለምን ስገዳ የመከሩኝና እንሂድ ያሉ ኋላ ብወርቅ ዞር ብለው ላያዩ ያንተን ሀሳብ እከተለዋለሁ አሁንማ ሰሜ ከስምነ ያንተ ቤት ይሻላል ለኔ ለክፉም ለደጉም ምንም ብትቆጣ ለክፉ አትሰጥም ክንድ ላይ ብወድቅ ይሻላል ለኔ ለህይወቴ መካሪ አንተ ነህ ለኔ ኢየሱስ አባቴ